ሰላም ክብሯን የቪዲዮዎችን ተከታታዮች፣ በዚህ ቱቶሪያል ክፍል የምናየው ኢታፕስ 19ን ሲሆን በኢታፕስ 19 እንዴት ሁለት ላንዲንግ ያለው ስቴርኬዝ መሳል እንደምንችል ወይም ደግሞ ሶስት ፍላይት ያለው እና ሁለት ላንዲንግ ያለውን ስቴርኬዝ እንዴት ሞዴል ማድረግ እንደምንችል የምናይ ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ቤተሰብ ለመሆን ሰብስክራይብ የሚለውን በመንካት እንዲሁም የደውል ምልክቱን ተጭናችሁ ኦል በሉት። ሁሉም አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ያደርጋል። ሶ ጥያቄ ካላችሁ ኮሜንት ቦክስ ላይ ላይክ ሼር በማድረግ ተባበሩ። ሶ ወደ ቱቶሪያል ክፍሉ ስናልፍ በባለፈው ክፍሎች በኢታፕስ ክፍሎች የተለያዩ ሬዚደንሻል ቢልዲንግ እንዴት ሞዴል አድርገን አናላይዝ አድርገን ዲዛይን እንደምናደርግ አይተን ነበር። ከዛ በተጨማሪ ደግሞ አንዳንድ ጥያቄዎች ስለደረሱን ሁለት ላንዲንግ ያላቸው ስቴርኬዞችን እንዴት አድርገን ሞዴል እናደርጋለን ነው። ሶ ድሮይንጉን ለምሳሌ አንድ ዝም ብዬ ድሮይንግ መርጬ ነው። ሶ ይህን ድሮይንግ ካያችሁት እዚህ ጋር ሁለት ላንዲንግ አለው። አንደኛው ላንዲንግ እዚህ ጋር ሲሆን ቀጣይ ሁለተኛው ላንዲንግ ደግሞ እዚህ ጋር ያለው ነው። ሶ ሶስት ፍላይት የተባለው በዚህ በኩል እንወጣለን። እዚህ ጋር እናርፍና እንደገና ደግሞ ወደዚህ ሞተን እዚህ ጋር አርፈን በመጨረሻ ነው ወደ ፈርስት ፍሎር የምንሄደው ማለት ነው። ስለዚህ ጀስት ራንደምሊ አንድ ኢታፕስ የተሰራ ዝም ብዬ ሞዴል አድርግ ያለው ዴሞንስትሬት ለማድረግ እንዲመቸን። ሶ ፕላን ላይ ብንሄድ ከግራውንድ ወደ ፈርስት ፍሎር የሚወጣውን ለመስራት እንሞክር። ከፈለግን ኦል ስቶሪ አድርገን መስራት እንችላለን፣ ከፈለግን አንድ ሰርተን ሪፕሊኬት ማድረግ እንችላለን፣ ስቶሪ ሄቱ ተመሳሳይ እስከሆነ ድረስ ማለት ነው። ስለዚህ ለአሁኑ ተመሳሳይ ስለሆነ ግራውንድ ለሄደን ኦኬ ነው ያለው። ሶ ግራውንድ ፍሎር ላይ ነው ያለው። ሶ ከግራውንድ ፍሎር ወደ ላንዲንግ ነው መጀመሪያ የምንሄደው። ሶ ወደ ላንዲንግ የምንሄድ ከሆነ የመጀመሪያው ስራችን የሚሆነው ማዘጋጀት ነው። ለምሳሌ እዚህ ፕላኑ የምታዩት እዚህ ጋር እንደምታዩት ስቴርኬዝ አለ። ፈርስት ፍሎር ላይ ስላብ ስላለ ነው፣ ግራውንድ ላይ ስላብ ስለሌለ ነው። ሶ እዚች ቦታ ጋር ስቴርኬዝ አለች። ሶ እቺን ፓርት መጠቀም ይኖርብናል ማለት ነው። ስለዚህ ግራውንድ ዜሮ ዜሮ ነው፣ ልክ ፈርስት ፍሎር ሲል ደግሞ 3 ሜትር ነው። ስለዚህ በሶስት እና በዜሮ መሀል እዚህ ጋር እንደምታዩት አንደኛው 95 ሳንቲም ላይ ነው የመጀመሪያው ላንዲንግ ያለው፣ ቀጣይ ያለው ደግሞ 2:10 ላይ ነው ይለናል እዚህ ኤሊቬሽኑ። ስለዚህ እሱም መጀመሪያ ሪፍራንስ ፕሌን ማስቀመጥ ይኖርብናል። እሱን ለማስቀመጥ ባዶ ቦታ ላይ ራይት ክሊክ አድርገን አድ ኦር ሞዲፋይ ግሪድ እንላለን። እንደምታዩት ይሄ ዊንዶ ሲከፈት ግሪድ ዋን ላይ ሞዲፋይ እንለዋለን። ሶ በመቀጠል ሪፈረንስ ፕሌን የሚለውን በመጫን ልክ ከዚህ በፊት እንዳደረግነው የመጀመሪያው ላንዲንግ ያለው ሜትር ከ05 ላይ ነው። ስለዚህ እዚህ ጋር መጥቼ 1.05 ላለው፣ ሁለተኛው ላንዲንግ ደግሞ ያለን እዚህ ጋር እንደምታዩት 2.1 ላይ ነው። ስለዚህ እዚህ ጋር መተን 2.1 እንላለን ማለት ነው። ስለዚህ ሁለቱን ላንዲንግ ቦታዎች ወይም ኤሊቬሽን ቦታዎች ካስቀመጥን በኋላ ኦኬ እንላለን። ኦኬ ብለን እንወጣለን። ኦኬ እናደርገዋለን። ሶ ግራውንድ ዜሮ ነው። አንድ ወደ ላይ ሶታ ሪፈረንስ ፕሌን 1.05 የሚባል ይኖረኛል። አንድ ወደ ላይ ደግሞ ሶታ ሪፈረንስ ፕሌን 2.1 ይኖረኛል። ሶስተኛው ጋር ሶታ ፈርስት ፍሎር ላይ ደርሳለሁ ማለት ነው። ስለዚህ አሁን ግራውንድ ጋር እንመለስ እና በቀጣይ ደግሞ እዚህ ጋር ስቴራችን ምን ሊመስል ለሚችል እዚህ ጋር ጆይንቶችን አውጥተን ወይም ደግሞ ሪፈረንስ ፖይንቶችን ማውጣት ይኖርብናል ማለት ነው። እዚህ ጋር ብንመጣ ድሮይንጋችን ጋር እንደምታዩት ቀስት ወደዚህ ነው የሚያሳየን። ያ ማለት በዚህ በኩል ወተን በዚህ አርፈን እዚህ ወተን እዚህም አርፈን ፈርስት ፍሎር እንደርሳለን ነው የሚለን። ስለዚህ ያን ማወቅ አለብን። እዚህ ጋር እንደምታዩት ውስጥ ለውስጥ 95 ሳንቲም ነው ሲደመር የኮለናችን መሀል ይኖረናል፣ ያው ሴንተር ቱ ሴንተር የምንለካ ከሆነ። ስለዚህ አሁን እዚህ ጋር መታችሁ ከፈለጋችሁ ከዚህ ጀምራችሁ ልክ እዚህ ጋር እንደለካው እዚህ ድረስ ማድረግ ትችላላችሁ። እንደምታዩት ያ ማለት እንዳያችሁት ሜትር ከ04 ነው። ሶ ሜትር ከ04 ከሆነ እዚህ ጋር መተን እናስቀምጠዋለን ማለት ነው። ልክ እንደምታዩት ከዚህ ኮለም መሀል ወደዚህ ያለው ሜትር ከ04 ነው። ስለዚህ ከዚች ፖይንት ወደዚህ ያለው ማለት ነው። ያ ማለት ፖዘቲቭ ዋይ አክሲስ ነው። ስለዚህ ድሮ ብለን ድሮ ጆይንት ኦብጀክት ሜትር ከ04 ነው። ስለዚህ ወደ ላይ ስለሆነ ፖዘቲቭ ዋይ ነው። ስለዚህ 1.04 ነበር በሚሊሜትር ሲሆን 040 ይሆናል ወይም 1040 ይሆናል ወይም 1040 ነው። ስለዚህ ግራውንድ ላይ ነው ያለሁት እንደምታዩት። ሶ ከዚች ጋር ጆይንት ሰወጣ እቺ ጆይንት ትቀመጣለች። አሁን ዜሮ ላይ ነው ያለሁት። ወደ ላይ ሰወጣ የመጀመሪያው ላንዲንግ 1.05 ጋር ሲሄድ ተመሳሳይ የሆነ ጆይንት እዚህም ጋር አስቀምጣለሁ። እንደገና ደግሞ ወደ ላይ መውጣት ከፈለኩ 2.1 ላይ ሄጄ ተመሳሳይ አሁንም ጆይንት አስቀምጣለሁ ማለት ነው እንደምታዩት። ሶ ይሄን ካስቀመጥኩ በኋላ
አሁንም ከፈለግን እቺን ፖይንት ነው ያገኘው ወደዚህ ያለውን ፖይንት ማግኘት እንችላለን ከዚህ ጫፍ ወደዚህ ያለውን መለካት እንችላለን ለምሳሌ ዳይሜንሽን ብለን ከመሃል ምን ለካ ከሆነ እስከዚህ ጂኛው የስቴራችን ማለቂያ ድረስ ብንለካው 2.25 ነው የሚለው ስለዚህ እዚህ ጋር መተን 2.25 ወደዚህ ማስቀመጥ እንችላለን ሶ ወደ ኔጌቲቭ x ስለሚሆን y-አችንን 0 እናረጋለን በx axis 2.25 ነው ስለዚህ ኔጌቲቭ 2.25 ወይም 1.0 እንጀምራለን 2.50 ኢንተር እንላለን ሶ በዚህኛው አቅጣጫ ወደዚህ እናስቀምጣለን ሶ እዚህ ጋር ብናየው 2.25 ነው የሚለው ሶ ልክ እንደምታዩት ማስቀመጥ እንችላለን ማለት ነው ስለዚህ 2.25 እዚች ጫፍ ድረስ ነው እንደምታዩት እዚችኛው ፓርት ድረስ ነው ይሄ 2.25 ሶ አሁንም እቺን ካስቀመጥን በኋላ ወደዚህም ጋር መተን ማስቀመጥ እንችላለን ልክ እንደምታዩት 2.25 ሶ እዚህም ጋር ተመሳሳይ 2.25 ከሆነ 2.25 እናስቀምጣለን ማለት ነው ሶ አሁን ያለውት ሪፈረንስ ፕሌን 2.1 ላይ ነው ያለውት ስለዚህ እዚህ ጋር ማስቀመጥ ይችላል እቺ የመጨረሻው ፖይንት 2.25 የሆነችው እዚህ ጋር ደግሞ ስድመታ ካያችሁት 2.35 ላይ ስላለ ነው ከዚህ ኮለም መሃል እስከዚህ ኮለም መሃል 2.35 ነው ግን እቺ ስቴሮ ያለቀችው እዚህ አካባቢ ስለሆነች ነው ግን ተመሳሳይ ስቴሩ ልክ እንዳለቀው ወይም እዚህ ጫፍ ድረስ ወይም ኮለም መሃል ማድረግ ከፈለጋችሁ ይህን ፓርት 2.35 ማድረግ ትችላላችሁ እናንተ ለአሁኑ ችግር የለውም ለእኔ ልክ እንደዚህ ካስቀመጥኩ በኋላ 2.1 ላይ ነኝ ወደ ታች ወርዳለሁ 1.05 ላይ መድገም እችላለሁ እዚህ ጋር እንደገና እዚች ጋር ፕላስ ከላይ ምላለሁ እዚህ ጋር ማስቀመጥ እንችላለን ሶ ወደ ታች ወርደን ግራውንድ ላይ መድገም እንችላለን ሶ እንደምታዩት እዚች ጋር አስቀምጣለሁ አሁንም ከዚች ፖይንት እዚች ጋር ከዚህ ፖይንት ሪፕሊኬት አደርገዋለሁ ማለት ነው በዚህ መንገድ ሶ ሪፕሊኬት ካረኩኝ በኋላ ወይም ደግሞ ጆይንት ከፈጠርኩኝ በኋላ አሁን እንደምታዩት እቺ ጆይንት ተፈጥራለች እቺም አራቱ ማዕዘን ተፈጥረዋል እዚህ ጋር ላለው ላንዲንግ እናስቀምጥ ሶ ላንዲንግ ቋን ለማስቀመጥ እዚህ ጋር እንደምታዩት ከመሃል ምንለካ ከሆነ እንደምታዩት 0.95 ሳንቲም ነው ውስጥ ለውስጥ እያለ ነው ስለዚህ በ95 ሳንቲም ብንሰራ አሁንም ከዚህ ወደዚህ ስለሆነ ኔጌቲቭ ነው የሚሆነው ሶ ኔጌቲቭ 950 ልክ እንደምታዩት ወይም እዚህ ጋር ካያችሁ 0.95 ነው በሚሊሜትር 950 ነው ሶ እዚህ ጋር መጥቼ ቁጭ አደርጋታለሁ እንደምታዩት እዚች ጋር አንዷ ላንዲንግ ሰራው ተመሳሳይ ወደ ላይ ቦጥቼ 1.05 ላይ ደግማታለሁ ሶ እዚህ ጋር እንደምታዩት አስቀምጫታለሁ ከፈለግኩኝ የላይም 2.1 ላይ መድገም እችላለሁ አክቹዋሊ እዚህ ላይ ላይ ጠቅመን ይችላል ግን ድሮ ስናደርግ ስለሚጠቅመን ነው የምናስቀምጠው ሶ አሁን 2.1 ላይ ነኝ ሶ አሁንም መለሳለሁ ግራውንድ ጋር በዚህ በኩል ያለውን ደግሞ ሰራለሁ ሶ በዚህም በኩል ያለው ተመሳሳይ 0.95 ነው እንደምታዩት ስለዚህ 0.95 ከሆነ በዛም ጋር ተመሳሳይ የሆነ ሼፖችን እናስቀምጣለን ሶ እዚህም ጋር መጥቼ ክሊክ አረጋለሁ እንደምታዩት አስቀምጫለሁ እንደገና አሁንም ወደ ላይ ወጣና እዚህም ጋር እደግማታለሁ እንደገና አሁንም ላይ 2.1 ላይ ኤሌቬሽን 2.1 ላይ ሞጥቼ አስቀምጣታለሁ ማለት ነው ሶ ወደዚህ ያለውን ፓርት ደግሞ ለማግኘት እዚህ ጋር መጥቼ ተመሳሳይ 95 ይላል ከኮለን መሀል መለካ ከሆነ እንደቀድሞ በተመሳሳይ ሁኔታ መለካት እንችላለን እዚህ ጋር ስታዩት ያው 1 ሜትር ይላል ስለዚህ ወደዚህ 1 ሜትር ስለሆነ እዚህ ጋር መጥቼ ወደዚህ 1 ሜትር ነው ያ ማለት ኔጌቲቭ ዋይ ነው ስለዚህ ይህን 0 እናደርጋለን በኤክስ አክሲስ በዋይ አክሲስ ደግሞ ኔጌቲቭ 100 ነው ወይም 1000 ነው ሶ ከዚች ጋር ፖይንት እናስቀምጣለን እዚህ ጋር ከዚህም ጋር ተመሳሳይ እናስቀምጣለን ሶ አሁንም ወደ ታች እንወርድና ተመሳሳይ ሪፈረንስ ፕሌን 1.05 ላይም እንደግመዋለን አሁን የሰራ ነው ሶ አሁንም ወደ ታች ወርደን ግራውንድ ላይ ነን ግራውንድ ላይም እንደግመዋለን ማለት ነው ስለዚህ እዚህ ጋር እንደምታዩት ይሄ አንድ ላንዲንግ ነው ይሄም አንድ ላንዲንግ ነው አሁን ደግሞ የቀረኝ ወደዚህ ያለውን ፖይንት ቅድም እዚህ ጋር እንደሰራሁት መስራት ነው ስለዚህ ተመሳሳይ ነው እንደቀደሙ ሜትር ከ25 ነው እዚህ ጋር እንደምታዩት ስለዚህ
ወደዚህ ከዚህ ያለውን ማየት ትችላላችሁ ከፈለጋችሁ ቀደም ይሰራችሁ ተምባው ከፈለጋችሁ ድሮ ብላችሁ ድሮ ዳይሜንሽን ላይ የሚለውን ነክተን ከዚህ ጫፍ እስከዚህ ጫፍ ድረስ ብትለኩት 1.3 ነው ሶ ከኮለም ማለት ለነካዶ ስለዚህ ድሮ ብለን ድሮ ጆይንድ ኦብጀክት ወደ ኔጌቲቭ ኤክስ 1.3 ነው ወይም 1300 ነው ስለዚህ አጂን ፖይንት ማስቀመጥ ይችላል አሁን ያለውት ግራውንድ ላይኒ ወደ ላይ ወጣና አረግማታለሁ አሁንም ወደ ላይ ወጥቼ አረግማታለሁ ማለት ነው ስለዚህ እናንተ በራሳችሁ ሆነ ዳይሜንሽን ለውጣችሁ አስተካክላችሁ መስራት ይኖርባችኋል ማለት ነው ልክ እንደምታዩት ካስቀመጥን በኋላ የመጀመሪያ ላንዲንግዋን እንስላታለን እቺ ላንዲንግ ሶ ላንዲንግ የምንስል ይሆናል ስለዚህ እዚች ጋር አንድ ላንዲንግ አለን ሶ የመጀመሪያው ላንዲንግ ደግሞ የምትቀመጠው ሜትር ከ05 ላይ ነው እንደምታዩት ስለዚህ ዲፋይን ብለን እዚህ ጋር ሶ ይሄንን ፓርት ምን ስል ከሆነ አሁን ሴክሽን ፕሮፐርቲ ስላብ ሴክሽን ብለን አዲስ ስላብ እንስራ ኮፒ እናርገው እና ይሄንን አድ ኮፒ ኦፍ ፕሮፐርቲ ስላብ 150 ሆኖ ግን ኤስቲ እንጨምርበት ስቲር ለማለት ነው ያው ቲክነሱ 150 ነው ኦኬ ብለን ኑጣ ሶ ኦኬ ብለን ኮዳን በኋላ ስላብ እንስላለን እዚች ጋር የመጀመሪያውን ላንዲንግ ስስል እቺን ሬክታንጉላር ስላብ እንጠቀማለን ስላብ 150 ሚሊ ኦቨርካስቱን ከፍቺ ስላብ 150 ሲስቲም ትሏም እንመርጣለን ሶ ስላብ 150 ሲስቲም ከመረጥን በኋላ እዚች ጋር አንድ ስላብ እንስላለን ማለት ነው እንደምታዩት እቺን ስላብ አስቀምጣለሁ አሁን ያለውት 1.05 ላይ ነው ከዛ ወደ ሁለተኛው ላንዲንግ የምንሄድ ከሆነ እዚህ ጋር እንደምታዩት 2 ሜትር ከ 2.1 ላይ ነው ያለው ስለዚህ እዚህ ጋር መጣና አሁን 1.05 ላይ ስላለው ወደ ላይ ወጥቼ 2.1 ላይ መጣ ነው ተመሳሳይ ሆነ ስላብ ሲያስቀምጣለው ማለት ነው ሶ ሄን ስላብ ካስቀመጥኩኝ በኋላ ምሰራው ፍላይት ኢን ይሆናል ማለት ነው ስለዚህ ከግራውንድ እስከ ፈርስት ላንዲንግ እንመጣለን መጀመሪያ ሶ እዚህ ጋር እንደምታዩት ከዚህ ትንሽ ገባ ስላለ ነው ቀደም ነገራችኋለሁ ከዚህ ጋር ከኤጁ ጋር መለካት ትችላላችሁ እናንተ እኔ በዛው ልቀጥልና እዚህ ጋር ወደዚህ ስንመጣ ከዚህ ቀስት ወደዚህ ስለሚያሳየን ከዚህ ነው የምንጀምረው ሶ ልክ እዚህ ጋር እንደምታዩት እነኚህን ትሬዶች ረግጠን ወተን ፈርስት ላንዲንግ ጋር ነው የምናርፈው ስለዚህ እዚህም ጋር ተመሳሳይ የሆነ ነገር ነው የምንሰራው ስለዚህ ኢሬጉላር ሼፕ ኦፍ ስላብ እንጠቀም ኢሬጉላሩን ስንጠቀም የመጀመሪያ ስቴፓችን የሚሆነው ግራውንድ ላይ መነሳት ነው ስለዚህ ከዚህ እዚህ ጫፍ ክሊክ ካረግን በኋላ ቀጣይ የምናርፈው ላንዲንግ ላይ ወይም የመጀመሪያው ወይም ፈርስት ላንዲንግ ላይ ስለሆነ ላንዲንግ ደግሞ ያለው የመጀመሪያው ላንዲንግ አታን ኤሌቬሽን ኦፍ 1.05 ስለሆነ ወደ ላይ ወተን 1.05 ላይ እንሄዳለን ሶ እዚህ ጋር መተን እቺን ክሊክ አድርገን እቺን ክሊክ እናደርግና ኢንተር ስናደርግ የመጀመሪያው ፍላይት ሰራን ሶ አሁን ያለነው ፈርስት ላንዲንግ ላይ ነን ከፈርስት ላንዲንግ ደግሞ ወደ ሰከንድ ላንዲንግ ነው የምንሄደው ሶ ተመሳሳይ አሁንም ከዚህ ብንጀምር ወደዚህ እንመጣለን ሶ ልክ እንደምታዩት ፍላይቱን እየወጣው ነው ብለን ካሰብን ቀጣይ የምናርፈው ሰከንድ ላንዲንግ ጋር ነው ስለዚህ ሰከንድ ላንዲንግ ደግሞ ያለን 2.1 ላይ ነው ስለዚህ 2.1 ላይ እንሄድና ሶ አቺን ፖይንት እና አቺን ፖይንት ነክቼ ኢንተር አለው ማለት ነው ስለዚህ አሁን ያለነው ደግሞ የሰከንድ ላንዲንግ ላይ ነን ሶ ከሰከንድ ላንዲንግ ደግሞ ተነስተን ያው መጨረሻው ፈርስት ፍሎር ላይ ነው ፈርስት ፍሎር ላይ ነው የምናርፈው ስለዚህ ወደ ለፈርስት ፍሎር ለመሄድ ተመሳሳይ ይህንን ኢሬጉላር ሼፕ ኦፍ ስላብ ተጠቅመን ተመሳሳይ እንደግሞ ከዚህ ጀምረን እዚህ ጋር ክሊክ ስናደርግ ከሰከንድ ላንዲንግ በፍላይታችን አማካኝነት ወደ ፈርስት ፍሎር እየሄድን ነው የምንደርሰው ፈርስት ፍሎር ላይ ስለሆነ ወደ ላይ ወተን ፈርስት ፍሎራችንን ክሊክ እናደርጋለን ማለት ነው እንደምታዩት ክሊክ አድርገን ኢንተር እንለዋለን ማለት ነው ስለዚህ ሰርተን ጨርሰናል እዚች ጋ ገባ ብዬ የጀመርኩት ቅድም እንዳልኳቸው ምክንያቱም ነግሬያቸዋለሁ ግን እዚች ጋ ስላብ ነው የምትሆነው ክፍት ነው የምትሆነው ያለበለዚያ ስለዚህ ጀስት ኖርማል ስላብ እዚህ ጋር መሳል ትችላላችሁ ማለት ነው እናንተ ክፍት ለሆነው ፓርት ስላብ መሳል ትችላላችሁ ያለበለዚያ ይሄ ባዶ ቦታ ይሆናል ማለት ነው ስለዚህ ልክ እንደዚህ ካስቀምጥም በኋላ ይህንን ካስቀምጥም በኋላ ስኬፕ የሚለውን እነካና ስሪዲውን ቼክ እናደርጋለን ሶ ስሪዲ ላይ እናርገው ስለዚህ ወደዚህ ብናዞረው እዚህ ጋር እንደምታዩት የመጀመሪያ ሰውየው ኦር ሰው በዚህ በኩል ይመጣና በፈርስት ፍላይት ሶ ፈርስት ላንዲንግ ጋር ያርፋል ቀጣይ ደግሞ በዚህ ጋር አድርጎ ልክ እንደምታዩት ብናዞረው ወደዛ እንዲታየን
እዚህ ጋር ሰከንድ ላንዲንግ ላይ አልኩ ወደ ሰርድ ወደ ፈርስት ፍሎር ይወጣል ማለት ነው። ስለዚህ አሁን ይሄን ከሰራን በኋላ ወደ ላይ ሪፕሊኬት ማድረግ ከፈለግን ወደዚህ ጋር እና ወደዚህ ጋር አንዱን ሰርተናል። ከፈለግን ኦል ስቶሪ አድርገን የማንፈልገውን ማጥፋት እንችላለን። ስለዚህ ይህን ሪፕሊኬት ለማድረግ ከፈለግን እዚህ ላይ ስሪዲው ላይ ልክ እንደዚህ ሰሌክት ማድረግ እንችላለን። ከፈለግን ደግሞ ስላቡን ሴክሽኑን የለወጥኩበት ምክንያት በቀላሉ ሰሌክት እንድናደርገው ነው። ስለዚህ ሰሌክት ብለን ባይ ፕሮፐርቲ በስላብ ሴክሽን ስላብ 156 የምትለዋን ሰሌክት እናደርገዋለን። በአንዴ ሰሌክት ያደርግልናል። ሪፕሊኬት እናደርገዋለን። ኤዲት እዚህ ከመጠን ሪፕሊኬት እንለዋለን። ሪፕሊኬት የምናደርገው ወደ ላይ ስለሆነ በስቶሪ ነው ማለት ነው። ስቶሪ ላይ አድርገን ልክ እንደምትዩት እስከ ፈርስት ፍሎር ብለን አፕ ላይ ብናሳይ ልክ እዚህ ጋር እንደምትዩት በዶት ዶት አድርጎ የምንሰራውን ወይም ሪፕሊኬት እንዴት እንደሚያደርግልን ያሳየናል። ማውዛችንን ብቻ አፕ ላይ ሄደን ክሊክ ሳናደርግ ስናቆምበት ያሳየናል። እንደምታዩት አፕ ላይ ስናደርገው እዛው ይቀመጣል ማለት ነው። ስለዚህ ጨርሰናል። ክሎዝ እናድርገው። ይህንን አሁን በደንብ በይበልጥ እንዲታየን ከፈለግን ሬንደር ማድረግ እንችላለን። የጎደለ ነገር ካለ እንጨምራለን ማለት ነው። ይህንን ሬንደር ስናደርግ በባለፈው እንዳለው የታብስ 16 ላይ እና 17 ላይ ቪው ላይ ሄደን ሾ ሬንደር ቪው የሚል ነበር እዚህ ውስጥ። ስለዚህ አሁን የለም። ስለዚህ ሾርት ከት የምንሰጠው ይሆናል። ስለዚህ ሾርት ከት ለመስጠት ኦፕሽን ውስጥ ገብተን እዚህ ጋር ባለፈው አሳይቻችሁ ነው ከስተማይዝ ቱልባር የሚላለ እሷን ክሊክ ስናደርግ ኪቦርድ ሾርት ከት ስለምንሰጥ ኪቦርድ ላይ እናደርገው። በፊት ቪው ስለሚገኝ አሁንም ቪው ውስጥ ነው። ቪው ውስጥ እንሄድና ክሊክ እናደርጋለን። እዚህ ጋር ብዙ ምርጫ አለ። ወደ ታች ወርደን ሾ ሬንደር ቪው የሚላለ እዚህ ጋር ሾ ሬንደር ቪው የሚለውን ክሊክ እናደርግና ምንም ኪ የለውም። ካያችሁት ከረንት ኪ ላይ ኪ የለውም። ለምሳሌ እኔ ኮንትሮል ኪውን ስነካ ሁሌ ሬንደር እንዳያደርግልኝ ከፈለኩ ኮንትሮል ኪ ነክቼ አሳይን ለዋለሁ። እንደምታዩት ኮንትሮል ኪው ለሾ ሬንደርቪው አሳይን ተደርጓል ማለት ነው። ለምሳሌ እናንተ ጋር ይህንን ሜትድ ስትጠቀሙ አለ ሌላችሁ ይችላል። የስ ብታደርጉት ሪፕሌስ አድርጎ የዛ ጋር የሰጣችሁትን ኪ ለዚህ ለሾ ሬንደርቪው ሾርት ከት ያደርግላችኋል ማለት ነው። ይህን ካስገባው በኋላ ኦኬ ላለው እዚሁ ስሪዲ ላይ እንዳለ ኮንትሮል ኪው የሚለውን እንጠራለን። እንደምታዩት ሬንደር መጥቷል። በይበልጥ እዚህ ጋር በደንብ ያሳየናል። እንደምታዩት እዚህ ጋር እንነሳና እዚህ ጋር እናርፋለን። ፈርስት ላንዲንግ አሁንም እንወጣና ደግሞ ቀጣይ እዚህ ጋር አርፈን መጨረሻ ደግሞ ፈርስት ፍሎር ላይ እናርፋለን ማለት ነው እንደምታዩት። ስለዚህ በዚህ አይነት ሜትድ ሁለት ላንዲንግ ያለውን ቢውልዲንግ ወይም ደግሞ በሁለት ላንዲንግ የተሰራ ስቴር ኬዛችንን በእንደዚህ አይነት መንገድ መስራት የምንችል ይሆናል ማለት ነው። ስለዚህ ጥያቄ ካላችሁ ኮሜንት ቦክስ ላይ እንዲሁም ላይክ እና ሼር ማድረግ እንዳትረሱ። በቀጣይ ክፍል እስከምንገናኝ ባባይ ቻው።